በትክክል ማስረጃዎች ይዤ በማክሰኞ ማታ በኢቲ አርት ለመረጃ ይዤ ማክሰኞ ማታ መጣለሁ። እስከዛ ድረስ በትዕግስት ጠብቁኝ። አመሰግናለሁ። ጠና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? አንድ ጉዳይ በጣም አደገኛ ጉዳይ ተፈጥሮ ነው እና ምንድነው ጉዳዩ? ሚኪሾ የሚባል ልጅ ታውቁታላችሁ? ዩቲዩብ ቻናል ላይ በደንብ ዩቲዩበር ነው፣ ኢትዮጵያ ዩቲዩበር ነው፣ በደንብ ነው የሚታወቀው። እሱ ወደ 42 ደቂቃ የሚሆን በሄኖክ ድንቁ ዙሪያ በጣም የሚገርም መረጃ ይዞ ወጥቶ ነበርና 42ቱንም ደቂቃ የሚኪሾ የሰራው ሚኬ ሰራውን ሰምቼዋለሁ። በጣም በጣም ነው ያስደነገጠኝ መረጃው። እውነት ከሆነ በጣም የሚገርም ነው። እንደው ጊዜ ካላችሁ ሙሉውን ብትሰሙት በጣም ደስ ይለኛል። ምንድን ነው ጉዳዩ ለምትሉ ደግሞ እንግዲህ ሄኖክ በቅርቡ እንደምታውቁት ከሜላት ጋር ተጣምሯል እና ይህንንም አስመልክቶ የተለያዩ ሴቶች በጣም ተናደው እና ከዚህ በፊት ከሄኖክ ጋር ፍቅር ግንኙነት አለን የሚሉ ሴቶች ወጥተው እንግዲህ ሚኪን ኮንታክት ያደርጉታል። ከሚኪ ጋር በደንብ ረዘም ያለ ነገር ያወራችው ነፃነት ትባላለች። በአሜሪካ ሀገር ነው የምትኖረው እና እቺ ነፃነት የምትባለው ልጅ የስድስት ወር እርጉዝ እንደሆነች ስድስት ወር እርጉዝ የሆነችውም ከሄኖክ ድንቁ እንደሆነ እንደዚሁ አሁን እየነዳ ያለው መኪና ወይ ቪትስ መኪናው እሷ በ400,000 ብር እንደገዛች እና እንዳጭበረበራት እንደዚሁም ከስድስት ሴቶች በላይ የፍቅር ግንኙነት እንዳለው እና ለመረጃ ያክልም ቢሆን የተለያዩ ድምጾች ሚኪ አሰምቶ ነበር የላኩለትን ማለት ነው እነዚህ ሴቶች እና አንደኛው ያለ አራቱ ያሉት እንግዲህ በሚኪ መረጃ መሰረት አራቱ ያሉት አሜሪካ ሀገር ነው። አንደኛዋ ዩኬ ለንደን ነው የምትገኘው። አንዷ ቱርክ ናት። እንደዚሁም ኢትዮጵያ ውስጥ አንድ ልጅ አለች። ይህንንም አስመልክቶ ነው እንግዲህ ቅድም እንደጀመርኩላችሁ ሄኖክ ደንግጦ በዚህ ዙሪያ ላይ ማክሰኞ ዕለት ማብራሪያ ሰጣለሁ ብሎ የሁለት ደቂቃ ቪዲዮ የለቀቀው። መጀመሪያ ላይ እንግዲህ እንደሰማችሁት ትንሽ ቀንጭቤ እንዳሰማችሁ እቺ ነፃነት የምትባለው ኢትዮጵያዊት ሴት የስድስት ወር እርጉዝ ነኝ ያስረገዘኝም ሄኖክ ድንቁ ነው በማለት ከሚኪ ጋር ረጅም ቃለ መጠይቅ አድርጋለች። በቃለ መጠይቋ ያላወጣችው ሚስጥር የለም። በጣም በጣም የሚገራርም ሚስጥር እንዳወጣች እና ምን ያህል ይዋሻት እንደነበረ ከሱ ሌላ በጣም ብዙ ሴቶች እንዳሉና ይህንንም ሚስጥር ያወጣችበት ዋነኛው ምክንያት ምንድን ነው? ሌሎች ሴቶች ይማሩ እና ልጁ ሴቶችን የሚቀርበው በመልኩና በቁመናው አታሉ ገንዘብ ለመቀፈል ብቻ እንደሆነና እሷንም እንደዚሁ ቪትስ የተለያዩ ገንዘቦች እንደበላት እንደዚሁም ወድሻለሁ እያለ ለብዙ ሴቶች እንደዚሁ መልእክት እንደሚልክና ከተለያዩ ሴቶች ከግማሾቹ ጫማ፣ ከግማሾቹ ስልክ፣ ብር እንደዚሁም የተለያዩ ነገሮች እያደረገ እንደሚያጭበረብርና ሌላው ደግሞ ለ14 ዓመት ያገባት ሚስት እንደነበረችውና ከዚች ሚስቱ ጋር ተለያይቶ አንድ ልጅ እንደወለደ እና ብቻ ምን ልበላችሁ በጣም በጣም የሚያስደነግጥ መረጃ ነው ይዞ የወጣው ሚኪ። እውነት ከሆነ እኔ እንዴት ብዬ እንደምነግራችሁ ማላቅም። ይሄ ቦታ የማይበቃው ውሸት ነው። እንደዚህ አይነት በጣም የተቀናጀ ማጭበርበርና ውሸት እኔ እንደ ፊልም ጸሐፊ ራሱ የዚህን ያህነት ተውኔት ይጽፋል ብዬ አላስብም፣ በአንድ ሰው ዙሪያ ማለት ነው። በጣም የሚገርም መረጃ ነው እና 42 ደቂቃ ነው እንግዲህ ይሄ ፕሮግራም የፈጀበት ሚኪ ሲሰራ ሙሉ በሙሉ ነው ያጋለጠው። ሚኪ እንዳለው ከሆነ
መጀመሪያ ለሜላት ሁላ አሁን ጮኛ ብሎ ያዛት አርቲስት ሜላት ጋር ራሱ መልእክት ልኮ ስለ ሁኔታው እንዳስረዳት እንደዚሁም ለሄኖክ ደውሎ ያለውን ነገር ስጠይቆት እንደዚህ ይያሉ ሴቶች ይወቅሱሃል ብሏል ኡነት ነው ወይ ብሎ ቃለ መጠይቅ ሁሉ በስልክ ደውሎለት ማቆ ነገር የለም ብሎ የመለሰለትን የስልክ ቅጂ ውላ አሰምቷል ሄኖክ እዚህ ፕሮግራሙ ላይ ማለት ነውና ይቅርታ ሚኪ ፕሮግራሙ ላይ ማለት ነው እና እንግዲህ ሚኪ የሚለው ምንድነው እነዚህን ያታለላቸውን ሴቶች ለንደን ያለችዋን አሜሪካ ያሉትን ካንደኛዋ ጋር እንደውም ጭራሽ ሊጋቡላ እንደነበረ በጣም በቅርብ ኢትዮጵያ ውስጥ ያለችውን እንደውም የተለያዩትን እነዚህን ሴቶች እንዳገኘ ስልክ ቁጥሮቹን እንዳገኘና በሚቀጥሉት ፕሮግራሞቹ ስለ ሁኔታው ከሄኖክ ጋር ግንኙነት አለን የሚሉ ሴቶችን የሰጡትን ቃለ መጠይቆች ሙሉ በሙሉ እንደሚያሰማና የተወሰኑትን ሄኖክ የላከላቸውን የቴሌግራምና የዋትስአፕ መልእክት አሰምቷልና በጣም የሚገርም እኔ እንዴት ብዬ እንደምነግራቸው አላቅም ከፊልምም በላይ ፊልም ነው በቃ ድምፁ ምኑ ነገሩ የሄኖክ ነው ስለዚህ አሁን መግቢያ ላይ እንደጀመርኩላችሁ ይህንን አስመልክቶ ሚኪ በዚህ ላይ ማብራሪያ እንዲሰጠው ሄኖክን አናግሮት ነበር ነገር ግን ሄኖክ ማቀው ነገር የለም ብሏል እሱ ምንድነው ያለው ዛሬ በሰጠው መግለጫ ወይ ደግሞ በሰጣት የኢንስታግራም የወለደቃ ቪዲዮ ስለ ሁኔታው ስሜን ያጠፉብኝ ነው ስለ ሁኔታው አብራራለሁ ማክሰኞ ጠብቁኝ ብሏል ስለዚህ ምን ይላል የሚለውን ነገር ማክሰኞ ምናው ይሆናል የስድስት ወር ጉዞ አይሆነችው ነጻነት ሙሉ በሙሉ የፎቶ መረጃ እንዳላት የድምጽ መረጃ እንዳላትና ምንም ነገር እሷ ያላትን ድሊት አድርጋ እንደማታቅ ለመረጃ ብላ እንዳስቀመጠችና ይሄ ሰውዬ የሚክድ ከሆነ በቀጣይነትም ሙሉ በሙሉ መረጃውን እንደሚያወጡ እና ይሄንንም ነገር የሚያደርጉት ምንድነው ሌሎች ሴቶች እንዳይታለሉ እና ሚኪም ይሄን ነገር ያደረገ ያለው እኔም በጣም ደግፈዋለሁ እነት ከሆነ ማለት ነው ሜላት እንደሚታወቀው ኢትዮጵያ ውስጥ ሀብታም ከሚባሉ አርቲስቶች መሃል ናት ሚሊየነር ናት ይባላል ሱቅ አላት የተለያዩ ንግዶች አሏት ጥሩ የመኖሪያ ቤትም እንዳላት ሰምቻለሁኝ እና ምናልባት እችንም ልጅ የቀረባት ለዚህ ጉዳይ ሊሆን ይችላል ስለዚህ ይሄናውን የተሰጣተን መረጃ እሷ ራሱ መርምራ አጣርታ የራሷን ውሳኔ እንድትወሰንና ልጁም እንዲህን የሚያደርገው ለብዙ አመት ያደረገው ነገር እውነት ትክክል ከሆነ እንዲተውና እንዲማርበት ነው ይሄን መረጃ የሚያወጡት የሚገርማችሁ ነገር ይሄ መረጃ ዋንኛው እንዲወጣ የሆነበት ዋንኛው ምክንያት ባለፈው ሳምንታት ከሜላት ጋር ፍቅር እንደጀመረና ጮኛው እንደሆነች ሲናገር እንግዲህ ከዚህ በፊት የያዛቸው ቺኮች ዱባይ ያሉ ለንደን ያሉ አሜሪካ ያሉ ተበሳይተው ይሄን ነገር እንግዲህ ማውጣት እንደጀመሩና እርስ በርስ መነጋገር እንደጀመሩ ነው እንግዲህ ነጻነት የተናገረችው የስድስት ወር እርጉዟና የቪትስ የገዛችለት ማለት ነው ሙሉን ሰዓቱ ካላችሁ 42 ደቂቃውን ሚኪ ሾው ላይ ገብታችሁ በትሰሙት ጉድጉድ ነው የሚያሰኘው እኛ ይሄንን መረጃ የምናቀርብላችሁ አንድ ሳይድ ስለሆነ ሙሉ በሙሉ ሄኖክ ጥፋተኛ ነው ይያለን ሳይሆን ሄኖክ ማክሰኙ እንግዲህ ምን እንደሚልን ሰማለን ግን ይሄን ሁሉ መረጃ ሰው የሰውን ስም ለማጥፋት የሚወጣ አይመስለኝም ሊጋነን ይችላል እውነት ሊኖረው ይችላል ለማንኛውም በኢትዮጵያ እንግዲህ እኔ በማቀው ታሪክ ምናልባት ትልቁ አስገራሚ ታሪክ ሊሆን እንደሚችል ገምታለሁ እውነት ከሆነ ማለት ነው በተረፈ ራሳችሁ ሚኪ ሾው ላይ ግቡና አዳምጡና እስቲ የራሳችሁንም እውነታ ለኛ ነገሩንና በጣም የሚያሳዝነ ነገር ነው እውነት ከሆነ ማለት ነው በተለይ ለአርቲስት ሜላት ማለት ነው ይሄ ነገር እውነት ከሆነ ለሷም በጣም የሚጠቅማት ነው ለምን ያው ብዙ ሳትገፋበት ራስዋን እንድታይ ስለሚያደርጋት መረጃው እውነተኛ ከሆነ ለሜላትም በጣም ይጠቅማል ማለት ነው ሄኖክም እያንዳንዷን የተባልከውን ነገር ማክሰኞ ብለሃል እያንዳንዷን ነገር አብራራ
እነዚህ ሴቶች ከስድስት ሴቶች በላይ መረጃ አላቸው የድምጽ መረጃ አላቸው የፎቶ መረጃ አላቸው ይሄንንም ነገር በግምት ውስጥ አስገብተህ ኡነተኛውን ነገር ኡነተኛውን ቃለ መጠይቅ እንደምትሰጥ ተስፋ አድርጋለሁኝ ያለበለዚያ ሴቶቹ እንዳሉት ያላቸውን መረጃ በሙሉ እንደሚያወጡና ሌላ ጦስ ውስጥ እንዳትገባ እንደወንድም መከራhallው ማለት ነው ለማንኛውም የሚኪን እንትን ስሙት በጣም አስተማሪና በጣም ሚገርም ታሪክ ነው አትቆጩበት ይገርማቸዋል ብቻ እኔ በጣም ነው የደነገጥኩት በጣም ነው የገረመኝም ስለዚህ እሱን ላችኋለሁ በተረፈ ሐሳባችሁን ስጡን ሼር ሰብስክራይብ ላይክ አድርጉን አዲስ አውቶችነን መልካም ሁዲውንላችሁ በእያላችሁበት እናመሰግናለን